ጤና ይስጥልን፣ እንደምሰነበታችሁ ውድ የኢትዮጵያ ሚዲያ ሰርቪስ ተመልካቾች። ይህ በሳምንት አንድ ጊዜ ይዘንላችሁ የምንቀርበው የሳምንቱ አበይት ዜና ዘገባችን ነው። ዜናው ማቀርብላችሁ መኩሪያ ገብረ ሚካኤል ነን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እጋብዛለሁ። የኢትዮጵያ የእርስ በርስ ጦርነት በሰላም ለመቋጨት በአፍሪካ ህብረት ጥላ ስር ለሚደረገው ሂደት ቁርጠኛ መሆኑን የኢትዮጵያ መንግስት ያስታወቀው በሳምንቱ ውስጥ ነበረ። በሌላ በኩል ግን የሰላም ሂደቱ ውስብስብና ረዥም መሆኑን ከጠቅላይ ሚኒስትር ቢሮ የወጣው መግለጫ አልሸሸግም። የትኛውም የሰላም ሂደት ረዥም ነው፣ ቀላልም አይደለም ያሉት የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ብሌኔ ስዩም ድርድሩ ውስብስብና የተደራረቡ ሁነቶችን ይዟል ነው ያሉት። ብሌኔ ስዩም እንዳሉት የአፍሪካ ህብረት አደራዳሪ ለሆኑት ኦባሳንጆ ኢትዮጵያ ትልቅ ቦታ አላት። ለዝርዝሩ ሰውነት ተመስገን። ከአንድ ዓመት ከሰባት ወር የዘለቀው የእርስ በርስ ጦርነት በሰላማዊ መንገድ እልባት ለማግኘት የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሊሴንጎ ኦባሳንጆ የትግራይ አመራሮችንና የፌዴራሉን ባለስልጣናት ማነጋገር ከጀመሩ ከረምረም ያሉ ቢሆንም በተለይ በኢትዮጵያ መንግስት በኩል ስለ ድርድሩ ምንም ሳይባል ነው በሳምንቱ መጀመሪያ የሁለቱ ወገኖች የእርስ በርስ ጦርነት ለማብቃት በአፍሪካ ህብረት ጥላ ስር ለሚደረግ ድርድር መንግስት ቁርጠኛ ነኝ ሲል ያስታወቀው። በአፍሪካ ህብረት ጥላ ስር አደራዳሪ የሆኑት ኦባሳንጆ በተለያየ ጊዜ ወደ ኢትዮጵያ የመጡ ሲሆን በአሁኑ ጉብኝታቸውም የትግራይ አመራሮችንና በፌዴራሉም በኩል ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ ባለስልጣናትን አግኝተው ተነጋግሯል። ኦባሳንጆ ከውይይታቸውም በኋላ የሰላም ሂደቱ የዘገየ ቢሆንም ከስድስት ወር በፊት ከነበረው የተሻለ ደረጃ ላይ መሆኑን አስታውቋል። የሰብአዊ ተኩስ አቁም በስራ ላይ ውሎ በበቂ ሁኔታ የሰብአዊ እርዳታ ወደ ትግራይ እየገባ መሆኑ የሚታወቅ ሲሆን በድርድር ላይ የተመሰረተ የግጭት ማቆምና ዘላቂ ሰላም እንዲተካ ለማድረግ ስራዎች እየተከናወኑ መሆኑን በኦባሳንጆ በኩል ተነግሯል። ይህ በእንዲህ እንዳለ ግን በሳምንቱ መጀመሪያ የጠቅላይ ሚኒስትሩ ቃል አቀባይ በባለፉት ሳምንታት የትግራይ ኃይሎች የጦር አታሞ እየመቱ ነው ሲሉ መክሰሳቸው የሚታወስ ነው። የትግራይ ኃይሎች በበኩላቸው ለሰላም ጥረቱ ቁርጠኛ እንደሆኑ ከዚህ ቀደም መናገራቸው ባይዘነጋም በመገናኛ ብዙሃናቸው የሚያስተላልፉት መልእክት ጦርነትና ግጭት ቀስቃሽ ነው ሲሉ የሚከሱ ጥቂት አይደሉም። የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን ከቅርብ ጊዜ ወዲህ ወደ ሰሜን ኢትዮጵያ እየተጓጓዘ ያለው የሰብአዊ እርዳታ አቅርቦት መደበኛና ቀጣይነት ያለው የሆነ መምጣቱ ይበል የሚያሰኝ ነው ሲሉ ያላቸውን አድናቆት የገለጹት በዚህ ባበቃው ሳምንት ነው። ባለፉት ሰባት ቀናት የሰብአዊ ድጋፍ የጫኑ 1100 የሚሆኑ ከባድ የተሽከርካሪዎች ትግራይ መድረሳቸው በዚህ መግለጫ ላይ ተጠቁሟል። ተሽከርካሪዎቹ አስፈላጊ ሕይወት አድን ምግቦችን፣ የጤና ቁሳቁሶች፣ አልሚ ምግቦችና ሌሎች አስፈላጊ የሚባሉ የእርዳታ ቁሳቁሶችን የያዙ ናቸው ሲሉም በመግለጫቸው አስታውቀዋል። ዝርዝሩም ቀጥሎ ይቀርባል። የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን የሰብአዊ እርዳታው ሰዎች ጋር እንዲደርስ የፌዴራሉ መንግስት፣ የአፋር ክልላዊ አስተዳደርና የትግራይ ክልላዊ አስተዳደር ላደረጉት የተቀናጀ ትብብር አድናቆታቸውን ቸረዋል። በተባበሩት መንግስታት ድርጅት ስር የሚገኙ መስሪያ ቤቶችና ዓለም አቀፍ የሰብአዊ ድጋፍ አቅራቢ ድርጅቶችም ከብሊንከን ምስጋና ተችሯቸዋል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ብሌኔ ስዩም በሳምንቱ መጀመሪያ ሰኞ በሰጡት መግለጫ ወደ ትግራይ ክልል ካለፈው ሐምሌ ወር ጀምሮ 2.1 ቢሊዮን ብርና 87 ሺህ ሜትሪክ ቶን ምግብ እንዲሁም ከ783 ሺህ ሊትር በላይ ነዳጅ ተልኳል ብለዋል። ለአማራ ክልል ተፈናቃዮችም 244 ሺህ ሜትሪክ ቶን ምግብ መሰራጨቱን ብሌኔ ስዩም ጨምረው ተናግረዋል። በትግራይ ክልል በሚሊዮን የሚቆጠር ህዝብ አስቸኳይ ሰብአዊ እርዳታ እንደሚሻ የእርዳታ ድርጅቶች ሲገልጹ መቆየታቸው የሚታወስ ነው። ይህንም ተከትሎም ባለፈው መጋቢት ወር የፌዴራል መንግስቱም ወደ ክልሉም የሰብአዊ እርዳታ እንዲደርስ ለማስቻል ግጭት ለማቆም መወሰኑም ያስታወቀ ሲሆን የህወሓት መሪዎችም ተመሳሳይ እርምጃ መውሰዳቸው ይታወሳል። ምንም እንኳ ሁለቱ ተዋጊ ኃይሎች ለሰብአዊነት ሲባል ግጭት ለማቆም ቢስማሙ በሰሜን ኢትዮጵያ የሰብአዊ እርዳታ ለሚያስፈልጋቸው ሰዎች በቂ እርዳታ
እርዳታ ሳይደርስ ቆይቷል የሚል ትችት በተለይ በምዕራባውያንና በራሳቸው በአማጽያኑ ሲገለጽ ቆይቷል። ለዚህም ህወሓትና የፌዴራሉ መንግስት አንዱ ሌላውን ተጠያቂም ሲያደርግም ነበር። ታዲያ በሳምንቱ ውስጥ የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊውም አንቶኒ ብሊንከን ባወጡት መግለጫ አሁን እየታየ ያለውን በጎ ትብብር ወደ ላቀ ደረጃ በማድረስ ወደ ንግግር በመግባት ለግጭቱ የማያዳግም ዘላቂ መፍትሄ መስጠት ያሻል ሲሉም አስገንዝበዋል። ብሊንከን መሰረታዊ መሰረተ ልማቶችንና የግንኙነት መስመሮችም ግጭቱ ባለባቸው አካባቢዎች ወደ ነበሩበት እንዲመለሱም ጥረት እንዲደረግ፣ ሁሉን አካታች ንግግር እንዲጀመር፣ ለሰብአዊ መብት ጥሰቶች ሁሉም አካላት ተጠያቂነት እንዲያሰፍኑም በዚህ መግለጫቸው ጠይቀዋል። አሜሪካ ሁለት ዓመት ባልሞላ ጊዜ ውስጥ ሶስተኛውን የአፍሪካ ቀንድ ልዩ መልእክተኛዋን መሰየሟን በውጭ ጉዳይ መስሪያ ቤት በኩል ይፋ ያደረገችው በሳምንቱ መጀመሪያ ላይ መሆኑም ይታወቃል። አንቶኒ ብሊንከን እንዳሳወቁት ፖለቲካዊ አለመረጋጋት በሚንጠው የአፍሪካ ቀንድ ልዩ መልእክተኛ እንዲሆኑ የሾሟቸው አምባሳደር ማይክ ሃመር ነው። ላለፉት አምስት ወራት ያህል በልዩ መልእክተኝነት ሲያገለግሉ የቆዩት አምባሳደር ዴቪድ ሳተርፊልድ ኃላፊነታቸውን ለማስረከብ የተዘጋጁ መሆናቸውም ተሰምቷል። ብሊንከን የአዲሱ መልእክተኛ ሃመር ሹመት አሜሪካ ለአካባቢው ዲፕሎማሲያዊ አስተዋጽኦ ለማበርከት ያላትን ቁርጠኝነት ያመለክታል ብሏል። በኢትዮጵያ ውስጥ ወደ ሰላም፣ የጋራ ደህንነትና ሁሉንም የአገሪቱ ዜጎች ወደ ብልጽግና የሚያደርስ ሁሉን አቀፍ ፖለቲካዊ ሂደት መደገፍ ትኩረት የሚሰጠው መሆኑን ብሊንከንን ዋቢ ያደረገው ቢቢሲ አመልክቷል። ለዝርዝሩ ጴጥሮስ መስፍን። አዲሱ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር በዲሞክራቲክ ኮንጎና ቺሊ ውስጥ የአሜሪካ አምባሳደር ሆነው የሰሩ ሲሆን በውጭ ጉዳይ መስሪያ ቤትና በዋይት ሃውስ ውስጥ በተለያዩ ኃላፊነቶች አገልግለዋል። አሜሪካ በሰሜን ኢትዮጵያ ጦርነት ከተቀሰቀሰ ከጥቂት ወራት በኋላ የመጀመሪያ የሕግ መወሰኛ ምክር ቤት አባል የሆኑትን ክሪስን በመላክ የጀመረችው ጥረት ሁለት ዓመት ባልሞላ ጊዜ ውስጥ ሶስት ጉምቱ አምባሳደሮች ተቀባብለውታል። በትግራይ ውስጥ ጦርነቱ ከተቀሰቀሰ በኋላ ባሉት ጥቂት ወራት ውስጥ ዋነኛ አሳሳቢ ጉዳይ የነበረው የሰብአዊ እርዳታ አቅርቦትና የጦርነቱ በአፍሪካ ቀንድ የሚያስከትለው ቀውስ ያሰጋቸው ፕሬዚደንት ጆ ባይደን በቀዳሚነት መልእክተኛ አድርገው የላኩት ሴናተር ክሪስ ኩንስን ነበር። መጋቢት ወር 2013 የአሜሪካ መንግስት መልእክተኛ ሆነው የተላኩት የህግ ሙያተኛውና ፖለቲከኛው የዴላዌር ግዛት ተወካዩ ክሪስቶፈር አንድሪው ኩንስ የረጅም ጊዜ የአሜሪካ ህግ መወሰኛ ምክር ቤት አባል ሲሆኑ ባይደን ለፕሬዝደንትነት ሲወዳደሩ የውጭ ጉዳይ መስሪያ ቤት ኃላፊነትን ይይዛሉ ተብለው ከታሰቡት መካከል አንዱ ነበሩ። ኩንስ ኃላፊነቱን ተቀብለው ወደ ኢትዮጵያ የመጡት ፕሬዝደንቱ የአፍሪካ ቀንድ የልዩ መልእክተኝነቱን ቦታ በዋናነት ይዞ የሚሰራ ሰው እስኪሰይሙ ድረስ ነበር። ኩንስ በመጀመሪያ ወደ ኢትዮጵያ ሲመጡ በትግራይ ክልል ስለተከሰተው ቀውስ፣ ስለተፈጸሙ የሰብአዊ መብት ጥሰቶችና በሱዳንና የኢትዮጵያ መካከል ያለው የድንበር ውዝግብ በተመለከተ ከጠቅላይ ሚኒስትር አብይ አህመድ ጋር ከመወያየታቸው በተጨማሪ ከአፍሪካ ህብረት ባለስልጣናት ጋርም ተገናኝተው ነበር። በበጀት ዓመቱ በዲፕሎማሲ መስክ ጫና ለማሳደር የተሞከሩ ጥረቶችን ኢትዮጵያ እውነታዎችን ይዛ በተጨባጭ ስራዎች ማክሸፏን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የተናገሩት በዚህ ባበቃው ሳምንት ውስጥ ነው። ኢትዮጵያ በመጠናቀቅ ላይ ባለው የ2014 በጀት ዓመት በርካታ ፈተናዎችን በሰሜኑ የአገሪቱ ክፍሎች በአገር መከላከያ ሰራዊት ላይ የደረሰውን ጥቃት ተከትሎ መንግስት በወሰደው የህግ ማስከበር እርምጃ ከውጭ በርካት ያሉ ጫናዎችን አስተናግዳለች ብለዋል። በሌላ በኩል የታላቁ የህዳሴ ግድብ ሁለተኛው የውሃ ሙሌት ጋር በተያያዘ የኢትዮጵያ ውሃን ከመጠቀም መብቷ ጋር ተጻራሪ የሆኑ ዲፕሎማሲያዊ ጫናዎች ሲደረጉ መቆየታቸውም ያስታወሰው የኢዜአ ዘገባ፣ ያም ቢሆን አሁን ላይ ሚዛን እየጠበቀ እንዳለ አትቷል። ለዝርዝሩ ጴጥሮስ መስፍን።
ከታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ የውሃ ሙሌት ዋዜማ ጀምሮ የኢትዮጵያን በሀብቷ የመጠቀም መብት የሚቃወሙ አገራት ሌሎችን በማስከተል ጫና ለማድረግ ብዙ ጥረቶችን ማድረጋቸውን አምባሳደር ዲና ሙፍቲ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ አስታውሰዋል። እውነታን ባለመያዝ በተለያዩ ሰበቦች በዲፕሎማሲም መስክ ጫና ለማድረግ የተሞከሩ ጥረቶችን ኢትዮጵያ እውነታዎችን ይዛ በተጨባጭ ስራዎች ማክሸፏን ግን አምባሳደር ዲና ጠቁመዋል። የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት ድርጅት አቻ አቋም በጋራ እንዲያጠኑ መደረጉንና ምክረ ሀሳቦች እንዲተገበሩ ግብረ ኃይል ተቋቁሞ መሰራቱንም አስታውሰዋል። ለትግራይ ክልል ሰብአዊ እርዳታ ፈላጊዎች ያለ ገደብ እየቀረበ የሚገኘው ድጋፍ ደግሞ ሰብአዊ እርዳታ እየቀረበ አይደለም የሚሉትን ኃይሎች አጀንዳ ሐሰተኛነት አረጋግጧልም ብለዋል አምባሳደር ዲና ሙፍቲ። ስለ ሰላም የሚነሳውን ጉዳይም መንግስት ከአፍሪካ እስከ አውሮፓ ድረስ የሚመጡ ልዑካንን ለሰላም ሁሉን ዝግጁ መሆኑን በየጊዜው ገልጾላቸዋል። ይህ የመንግስት አቋም መንግስትን ጦረኛ ነው የሚሉ አካላትን ምክንያት የለሽ አድርጓቸዋል ነው ያሉት አምባሳደሩ። በተባበሩት መንግስታት ድርጅት ስብሰባዎች ኢትዮጵያን አጀንዳ አድርጎ የማቅረብና በተጽዕኖ ለማሳደር መሞከር የተለያዩ ማዕቀቦችንም ለመጣል ሲሞከር እንደነበርም አስታውሰዋል። የኢትዮጵያን ሉዓላዊነት የሚደፍሩ ብዙ ሙከራዎች መደረጋቸውንም ጠቅሰው መንግስትና ኢትዮጵያውያን በትዕግስትና በጥበብ ጫናውን ለመቋቋም ያደረጉት ጥረት ውጤታማ ነበርም ብለዋል። አምባሳደር ዲና አክለውም በውጭ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የውጭ ኃይሎች በኢትዮጵያ ላይ የሚያሳርፉትን ጫና በመቃወም ያደረጓቸው ትግሎች የአገሪቱ የዲፕሎማሲ ጉልበት አፈርጥመውታል ብለዋል። በተለይም ኢትዮጵያውያንና ትውልደ ኢትዮጵያውያን ደግሞ በኖ ሞር በቃ ዘመቻ በውጭ አገራት ያደረጓቸው እንቅስቃሴዎች የራሳቸው ውጤት እንደነበራቸውም ጠቅሰዋል። በዚህም በኢትዮጵያ ሉዓላዊነቷን ለማስከበር የሚፋለም ቆራጥ ሕዝብና አመራር እንዳላት እንዲሁም ዲያስፖራው ከኢትዮጵያውያን ጋር በችግር ጊዜ ለአገራቸው እንዲቆሙ በተግባር ያረጋገጠ ዓመት ነበር ብለዋል። ያም ብቻ ሳይሆን ኢትዮጵያም በዲፕሎማሲ መስክ ጥሩ ትምህርት የወሰደችበት ዓመት እንደነበርም ነው የገለጹት አምባሳደር ዲና። ኢትዮጵያ ፈተና ላይ በነበረችበት ወቅት የቁርጥ ቀን ወዳጅ አገራት ከጎኗ እንደነበሩ ጠቅሰው ለዚህም ኢትዮጵያ ታመሰግናቸዋለች ብለዋል። ኢትዮጵያውያን ነባራዊ ሁኔታ ባለመገንዘብ የተሳሳተ አቋም ይዘው የነበሩ አገራት ወደ ትክክለኛ መንገድ እንዲመለሱ ዲፕሎማሲያዊ ጥረቱ እንደሚቀጥልም ጠቁመዋል። ኢትዮጵያ የምትከተለው የዲፕሎማሲ ዘይቤ ኩርፊያ የሌለበትና በትጋት እውነታውን በማስረዳት ላይ ያተኮረና ውጤት እያስመዘገበ የሚገኝም ነው ብለዋል። በዚህ ሂደትም በኢትዮጵያ ላይ የተሞከሩ ጫናዎች ሁሉ መክሸፋቸውን ገልጸው ኢትዮጵያ አሁንም ዲፕሎማሲያዊ ጥረቷን አጠናክራ እንደምትቀጥል አስታውቀዋል። ቀጥል የዓለም ባንክ በኢትዮጵያ የኮቪድ-19 ክትባትን ለዜጎች ለማዳረስና የጤና ዘርፉን ለማገዝ የ195 ሚሊዮን ዶላር ድጋፍ ማድረጉን የገንዘብ ሚኒስቴር በሳምንቱ ውስጥ አስታውቋል። የገንዘብ ድጋፉ ኢትዮጵያ የኮቪድ-19 ክትባትን በአገር አቀፍ ደረጃ ተደራሽ ለማድረግ የምታደርገውን ጥረት ለመደገፍና በግጭቶች የተጎዱ የሕዝብ ጤና ተቋማትን መልሶ ለማቋቋም የሚረዳ ነውም ተብሏል። በአሁኑ ወቅት ከ30% በታች ያለውን የኮቪድ-19 ክትባት ሽፋን ለማሳደግና በመላ አገሪቱ የክትባት ስራዎችን በማስፋፋት የኮቪድ-19 ስርጭትን ተጽዕኖ ለመቀነስ የገንዘብ ድጋፉም አስተዋጽኦ ያደርጋልም ተብሏል። በእናቶችና ሕፃናት ጤና አጠባበቅ ረገድ በስነ ምግብና ሌሎች ቁልፍ አገልግሎቶችን ተደራሽ ከማድረግ አኳያ የገንዘብ ድጋፉም አስተዋጽኦ እንደሚኖረውና በግጭቱ የተጎዱ የገጠር አካባቢዎችንና ተጋላጭ የህብረተሰብ ክፍሎችን ለመድረስ ብሎም ለኢትዮጵያ የጤና ስርዓት ትልቅ እገዛ እንደሚኖረውም ተገልጿል። ድጋፉ ኢትዮጵያ የኮቪድ-19 ክትባት ግዢ ለማድረግ የሆስፒታል የጽኑ ህሙማን ክፍል ወይንም ደግሞ ICU መሳሪያዎችን ለማሟላት በኮቪድ-19ና በሌሎች ህመሞች ላይ ያሉ ህመምተኞችን አያያዝ የበለጠ ለማሻሻል እንዲሁም የህብረተሰብ ጤና
ባለሙያዎችን ለማሰልጠን ይውላል። የገንዘብ ድጋፉ ኢትዮጵያ እና ዩሮፒያን አቋጣር በ2023 መጨረሻ ለ60 በመቶ ዜጎች የኮቪድ-19 ክትባት ለማድረስ የምታደርገውን ጥረት የሚያግዝ ሲሆን ይህ የ195 ሚሊዮን ዶላር ተጨማሪ ድጋፍ የዓለም ባንክ ለኢትዮጵያ የኮቪድ-19 ምላሽ የሰጠውን የገንዘብ ድጋፍ ከ495 ሚሊዮን ዶላር በላይ ያደረሰው መሆኑን ታውቋል። ብርጋዴር ጀነራል ተፈራ ማሙ በ30,000 ብር ዋስ ከእስር እንዲለቀቁ በሳምንቱ መጨረሻ አርብ ያስዋለው ችሎት የወሰነ ሲሆን ይህንን ተከትሎ ጀነራሉ ከእስር መውጣታቸውን ጠበቃቸውን ዋቢ በማድረግ ቢቢሲ አማርኛው ዘግቧል። በባህር ዳር ከተማ የሚገኘው የአማራ ክልል ጠቅላይ ፍርድ ቤት ሐሙስ ዕለት የተጠየቀውን የዋስትና ክርክር ሂደትን ከመረመረ በኋላ ዋስትና መብት ጥያቄውን በማጽናት ጀነራል ተፈራ ማሙን ከእስር እንዲለቀቁ ወስኗል። በዚህም ውሳኔ መሰረት ብርጋዴር ጀነራል ተፈራ ማሙ በተጠረጠሩበት የሽብር ወንጀል በ30,000 ብር ዋስትና እንዲፈቱ ሲል ነው ፍርድ ቤቱ ውሳኔ ያስተላለፈው። ለዝርዝሩም ሰውነት ተመስገን። በሳምንቱ ውስጥ ሐሙስ ዕለት በዋለው ችሎት ላይ ብርጋዴር ጀነራል ተፈራ ማሙ በሽብርና በሌሎች ተደራራቢ ወንጀሎች ስለተጠረጠሩ አቃቢ ሕግ ክስ የመመስረቻ ጊዜ 15 ቀን ይሰጠኝ ሲል ጠይቆ እንደነበር የሚታወስ ነው። ጠበቃቸውም የሽብር ወንጀሉ በተለየ ሁኔታ ዋስትና የሚከለክል ስላልሆነ በዋስ እንዲፈቱ የመከራከሪያ ሐሳብ ማቅረባቸው አይዘነጋም። ፍርድ ቤቱም የመከራከሪያ ሐሳባቸውን ከሰማ በኋላ በሽብር አዋጅ 1176 ዝባር 2012 መሰረት ዋስትና በተለየ ሁኔታ የሚከለክል ባለመሆኑ በ30,000 ብር ዋስ እንዲለቀቁ ውሳኔ ላይ ደርሷል። ይህን የፍርድ ቤት ውሳኔ ተከትሎ ነው ታዲያ ጀነራል ተፈራ ማሙ ከማረሚያ ቤት የወጡት። ከሳምንታት በፊት በአዲስ አበባ መሰወራቸው የተነገረው ብርጋዴር ጀነራል ተፈራ ማሙ ህገ መንግስታዊ ስርዓቱን በኃይል ለመናድ ሞክሯል በሚል ተጠርጥረው እንደተያዙ ፖሊስ መናገሩ መዘገቡ ይታወሳል። ከአዲስ አበባ በደህንነት ኃይሎች በአስገዳጅ ሁኔታ ታፍነው በሄሊኮፕተር ወደ ባህር ዳር ከተማ መወሰዳቸው የተነገረ ሲሆን በወቅቱም ድብደባ እንደደረሰባቸው ጠበቃቸው ለቢቢሲ ተናግረው ነበር። ባለትዳርና የአራት ልጆች አባት የሆኑት ጀነራል ተፈራ ማሙ ከሚኖሩበት ባህር ዳር ወደ አዲስ አበባ የመጡት በእግራቸው ውስጥ የሚገኙትን ጥይቶች በተመለከተ የህክምና ክትትል ለማድረግ እንደነበረም ባለቤታቸው ወይዘሮ መነን ኃይሌ መግለጻቸው ይታወሳል። የኢትዮጵያ መከላከያ ሰራዊት አባል ሆነው ለአመታት በከፍተኛ መኮንንነት ያገለገሉት ብርጋዴር ጀነራል ተፈራ ማሙ ከ10 ዓመት በፊት መፈንቅለ መንግስት ለማካሄድ አሲሯል በሚል ከሌሎች ወታደራዊ አመራሮች ጋር ተከሰው ለአመታት በእስር ላይ ቆይተዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን መምጣቱን ተከትሎ ከእስር ተለቀው በተለያዩ ኃላፊነት ቦታዎች አገልግሏል። በቅርቡም የትግራይ ኃይሎች ወደ አማራና አፋር ክልሎች ጦርነት ባነሱበት ወቅት የክልሉን ልዩ ኃይል በበላይነት ሲመሩ የነበሩ ሲሆን ከጥቂት ወራት በፊት ደግሞ ከዚህ ኃላፊነታቸው እንዲነሱ መደረጋቸው ይታወሳል። ከሁለት ሳምንት በፊት በጸጥታ ኃይሎች ተይዘው በእስር ላይ ከሚገኙ የመገናኛ ብዙሃን ባለሙያዎች መካከል ፍርድ ቤት 3ቱ በዋስ ከእስር እንዲለቀቁ ቢፈቅድም ፖሊስ ይግባኝ በመጠየቁ ከእስር ሳይለቀቁ ቀርተዋል ሲል የታሳሪዎቹን ጠበቃ ዋቢ ያደረገው ቢቢሲ በሳምንቱ ውስጥ ዘግቧል። በሌላ በኩል ደግሞ ፍርድ ቤቱም በሌሎች ሁለት ጋዜጠኞች ላይ ለፖሊስ ተጨማሪ የምርመራ ቀን መስጠቱን ተከትሎ ተከሳሾቹ ወደ ማረፊያ ቤት መመለሳቸው ተዘግቧል። የፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝ፣ የገበያኑ ሚዲያ ባለቤት ሰለሞን ሹምዬና የሮሃ ሚዲያ የዩቲዩብ ባለቤት መዓዛ መሐመድ ነበሩም የዋስትና ገንዘብ አስይዘው ከእስር እንዲለቀቁ ማክሰኞ ዕለት ፍርድ ቤቱ ውሳኔ ያስተላለፈው። የተከሳሽ ጠበቃ አቶ ሄኖክ አክሊሉ ለቢቢሲ እንደተናገሩት ፖሊስ በዋስትና ውሳኔ ላይ ለከፍተኛ ፍርድ ቤት ይግባኝ የጠየቀ ሲሆን ከሰዓት በኋላ ዳኞች ባለመኖራቸው ይግባኝ ሰሚው ችሎት ጉዳዩን ሳይመለከት ቀርቷል ብለዋል። ለዝርዝሩም ሰውነት ተመስገን።
ፖሊስ ይግባይ በመጠየቁ ምክንያት በፍርድ ቤት በዋስ እንዲለቀቁ የተወሰነላቸው ሰለሞን ሹምዬ፣ ማዛ መሐመድ እና ተመስገን ደሳለኝ ወደ እስር ቤት እንዲመለሱ መደረጋቸውን ከሳምንቱ የፍርድ ቤት ዘገባ ለመረዳት ተችሏል። ፍርድ ቤቱ በተጨማሪ ፖሊስ በጋዜጠኛ ያየሰው ሽመልስና በመስከረም አበራ ላይ ያደረገ ያለው ምርመራ እንዲከናወን ተጨማሪ 6 ቀናት ጊዜ ሰጥቷል። የጋዜጠኞችን ጉዳይ እየተመለከተ ያለው የፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ታሳሪዎች እያንዳንዳቸው በ10,000 ብር ዋስትና ከእስር ወጥተው ጉዳያቸውን ከውጭ እንዲከታተሉ ውሳኔ አሳልፏል። ከፍርድ ቤቱ ውሳኔ በኋላ የተመስገን ደሳለኝ፣ የሰለሞን ሹምዬና የማዓዛ መሐመድ ጠበቆችና ቤተሰቦች አስፈላጊውን ሂደት በመፈጸም ከእስር እንዲወጡ ጥረት ያደረጉ ቢሆንም ፖሊስ ባቀረበው ይግባይ ምክንያት ታሳሪዎቹ በዋስ ከእስር ሳይወጡ መቅረታቸውን ነግረውናል ሲል ቢቢሲ ዘግቧል። ቁጥራቸው 18 የሚሆኑ በተለያዩ የመገናኛ ብዙሃን መድረኮች ላይ የሚሰሩ ጋዜጠኞችና የሚዲያ ሙያተኞች በመንግስት የጸጥታ ኃይሎች ከቤታቸውና ከስራ ቦታቸው በቁጥጥር ስር ከዋሉ 2 ሳምንትን አስቆጥሯል። ፖሊስ በአብዛኞቹ ላይ በማህበረሰብና በሃይማኖት መካከል ግጭትና ውከት በመቀስቀስ ጠርጥሮ በቁጥጥር ስር እንዳዋላቸው በተለያዩ ቀናት ፍርድ ቤት በቀረቡበት ወቅት የተነበበው የክስ ማመልከቻቸው ያስረዳል። የጋዜጠኞችን እስር የኢትዮጵያ ሰብአዊ መብቶች ኮሚሽንን ጨምሮ የጋዜጠኞች መብት ተቆርቋሪዎችንና የፖለቲካ ፓርቲዎችን በማሳሰቡ መግለጫ በማውጣት ተቃውሟቸውን ሲያሰሙ ሰንብቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ መገናኛ ብዙሃን ባለሙያዎች ላይ የተፈጸመው እስር በተመለከተ ስጋታቸውን የገለጹ ሲሆን ይህ እስር በተለይ አሳሳቢ የሚሆንበት ምክንያት ከሚዲያ ሕግ በተቃራኒ መሆኑ ሳይሆን የሚያስከትለው ውጤት ከመገናኛ ብዙሃን ሀሳብን በነጻነት ከመግለጽ ባሻገር ስለሚሰለፉ ነው ሲሉ ተናግረዋል። ዓለም አቀፍ ጋዜጠኞች መብት ተሟጋጅ ሲፒጄም የኢትዮጵያ ባለስልጣናት ጋዜጠኞችን ያለምንም ክስ በአስቸኳይ እንዲፈታና የኢትዮጵያ ጋዜጠኞች የዘፈቀደ እስር፣ ጭቆናና ሳንሱር ሳይፈሩ ሪፖርት እንዲያደርጉ መንግስት ዋስትና መስጠት አለበት ብሏል። መንግስት በበኩሉ ግለሰቦቹ የታሰሩት በጋዜጠኝነታቸው ሳይሆን በተለያየ በህገ ወጥ ድርጊት ላይ ተሰማርተው በመገኘታቸው ነው ብሏል። መንግስት ከሙያቸው ጋር በተያያዘ የታሰሩ ጋዜጠኞች የሉም በማለት ጋዜጠኞቹ እንዲሁም የመገናኛ ብዙሃን ባለሙያዎቹ ፖሊስ ወንጀል ለመፈጸማቸው መረጃ ስላለው በቁጥጥር ስር እንዳዋላቸው የፌዴራል ፖሊስ መግለጹም የሚታወስ ነው። በማላዊ ሜዳ ኢትዮጵያ የግብጽ ተጫዋቾችን በከፍተኛ የጨዋታ ብልጫ 2-0 በሆነ ውጤት ያሸነፈችው ታሪካዊ የድል ሳምንት ነበረ ያሳለፍነው ሳምንት። በተለይም በመጀመሪያው 45 ደቂቃ የኢትዮጵያ ብሔራዊ ቡድን ሙሉ በሙሉ ኳሷን በመቆጣጠር የቻለበት ወዳጅና ጠላትን ያስደመመበት ጨዋታ ለማድረግ በመቻል በርካታ የግብ ሙከራዎችን አድርጎ ሁለቱን አጽድቆ የወጣበት ሆኗል። ድንቅ የግብ ሙከራዎችንና ጥበብ የተሞላበት የአጨዋወት ስልት ከፍጥነት ጋር በማላዊ ሜዳ ለዓለም አሳይቷል። ለዝርዝሩ ሰውነት ተመስገን። የሳምንቱ የኢትዮጵያ ብሔራዊ ቡድን ለድል ደጋፊዎቻችን ብቻ ሳይሆን ተቀናቃኟን ግብፅን ሳይቀር ያስገረመና ያስደመመ ከኢትዮጵያ ቡድን ጋር ሳይሆን ከብራዚል ቡድን ጋር የተጫወተን ያህል የከበደ ነበር ሲሉ ራሳቸው ግብጾች ሳይወዱ ለብሔራዊ ቡድኑ አድናቆታቸውን ችሯል። የኳስ ጨዋታ ጥበብን መስክሯል። ከግብፅ ጋር የሚደረግ ግጥሚያ ኳሳዊ ብቻ አይደለም፣ ፖለቲካዊ፣ ታሪካዊ፣ ማህበራዊ፣ ተፈጥሯዊ ሀብትንም ቀለም አለው። ያኔ የግብፅ መንግስት የኤርትራን ተቃዋሚዎች ይረዳ እንደነበርና እንዲያውም ኢኤልኤፍ በመጀመሪያ የተቋቋመው ካይሮ እንደሆነ የሚጠቅሰው መላኩ ከግብፅ ጋር የሚደረግ ፉክክር ፖለቲካዊ ገጽታው ይታየዋል። ቀድሞ ኢትዮጵያ ጳጳስ ይሾምላት የነበረው ከአሌክሳንድሪያ መሆኑን ሳይጠቀስ አይታለፍም። ይባስ ብሎ ግብጾች አባይን በተመለከተ እኛ ብቻ እንጠቀምበት የሚመስል አቋም ማንጸባረቃቸውም እውነት ነው። ሌላው ትችት አፍሪካ ላይ ንቀት ያሳያሉ፣ ዘረኝነት ይታይባቸዋል የሚለውም አይዘነጋም። የመጀመሪያው የአፍሪካ ዋንጫ በሶስት አገሮች መካከል በሱዳን ተካሂዶ ግብፅ ኢትዮጵያን 4-0 ማሸነፏን ያወሳል። ሶስተኛውን የአፍሪካ ዋንጫ ኢትዮጵያ በአገሯ ስታስቀር ቀዳማዊ ኃይለ ሥላሴ ዋንጫውን ለአምበሉ ኢታኖ ቫሳሎ አስረክቧል። ግብፅ ከመጀመሪያው የአፍሪካ ዋንጫ አንስቶ እስካሁን 10 ጊዜ ለዋንጫ ቀርባ 7 ጊዜ ወስዳለች። ኢትዮጵያ ከ1954 ግጥሚያ ወዲህ ግብፅን አሸንፋ አታውቅም።
አንድ ጊዜ ግን የኢትዮጵያ ወጣቶች ብሔራዊ ቡድን የግብጽ አቻውን 5-0 አሸንፎ ግብጽ በንዴት አሰልጣኟን ማባረሯን ተሾመ ያስታውሳል። ያሳለፍነው ሳምንት ድል ከመገኘቱ ቀደም ብሎ መሐመድ ሳላ ተገኘም አልተገኘም እኛን እናሸንፋለን ብለው ነበር አሰልጣኙ። ተጫዋቾቹም ይህንን ሰንቀው ነው የሄዱት። ከዚያማ የመጀመሪያው ግብ በ21ኛው ደቂቃ ሁለተኛው በ40ኛው ደቂቃ አገባል። ይሄ ማለት ተጫዋቾቹ ካሰልጣኛቸው ጋር አንድ ሆነው አገራቸውንና ህዝባቸውን ታሳቢ አድርገው እናሸንፋለን ብለው በወኔ ነው የገቡት ማለት ነው። ሚስጥሩ ይሄ ነው። በተቃራኒው ደግሞ ግብጾች የኢትዮጵያ ቡድን ደካማ ነው ኢትዮጵያን በቀላሉ እናሸንፋለን ብለው ሲፎክሩ ሰንብቷል። ሜዳ ሲገቡ ግን ሌላ ታሪክ ተፈጠረ። በተከታታይ ሲገባባቸውና የኛ ልጆች አይለው ሲጫወቱ ተደናግጧል። ደግሞም ግብጾች ቀልድ አያቁም። የፈለገ ሃያል ቡድን ውጤቱ ሲቀየር ይደናገጣል። በሳምንቱ ታሪካዊ ጨዋታ ግን ግብጾች ወደ መጨረሻ ላይ በመደናገጥ ኳስ መያዝ አቅቷቸው ተስተውሏል፣ ተደናግጧል። ኢትዮጵያ ለ2023ቱ የአፍሪካ ዋንጫ ማጣሪያ ከማላዊ፣ ከጊኒና ከግብጽ ጋር የተመደበችበትን ቡድን መምራት ጀምራለች። የግብጽ መገናኛ ብዙሃን ኢትዮጵያ እንዴት 2-0 ታሸንፈናለች ብለው ቁጣቸውን ሲገልጹ ንዴታቸውን ሲያሰሙ ነው ሳምንቱ ያበቃው። የኢትዮጵያ ብሔራዊ ቡድን በታሪኩ ለመጨረሻ ጊዜ የግብጽ ብሔራዊ ቡድንን በሁለት ግብ ልዩነት የረታው በ1954 ነበረ፣ በሶስተኛው የአፍሪካ ዋንጫ የፍጻሜ ጨዋታ። በመጨረሻም የውጭ ዜና። ፕሬዝዳንት ዶናልድ ትራምፕ የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በመፈንቅለ መንግስት ሙከራ ክስ የተመሰረተባቸው በዚህ ባሳለፍነው ሳምንት ውስጥ ነበረ። ትራምፕ ከአንድ ዓመት በፊት መፈንቅለ መንግስት ለማድረግ የካፒታል ሂል አመፅን አቀነባብረዋል ተብለው ተከሰዋል። ይህ የቀድሞ ፕሬዝዳንት ላይ የቀረበው ክስ የተሰማው ኮንግረሱ የካፒታል ሂል ሁከትን መመርመር በመጀመርበት ጊዜ ነው። ለዝርዝሩ ጴጥሮስ መስፍን። ከአንድ ዓመት በፊት የአሜሪካ ህግ አውጪዎች የባይደን ምርጫ አሸናፊነትን ለማረጋገጥ ተሰብስበው ባሉበት ወቅት የትራምፕ ደጋፊዎች ወደ ምክር ቤቱ በኃይል ጥሰው መግባታቸው ይታወሳል። ይህን ሁከት የሚመረምረው ኮሚቴ ምክትል ሰብሳቢ የሆኑት ሪፐብሊካኗ ሊዝ ቼኒ ትራምፕ የዚህ ጥቃት ዋና አቀጣጣይ ናቸው ብለዋል። ዲሞክራቱ ቢኒ ቶምሰን ደግሞ ሁከቱ የአሜሪካንን ዴሞክራሲ አደጋ ላይ ጥሏል ሲሉ ተናግረዋል። ከአሜሪካ የህዝብ ተወካዮች ምክር ቤት አባላት የተውጣጣው ኮሚቴ ሁከቱን በተመለከተ ለአንድ ዓመት ያህል ምርመራ ካደረገ በኋላ ለትራምፕ ቅርብ የሆኑ ሰዎችን ያነጋገረበትን የቪዲዮ ቅጂ አሳይተዋል። ለእይታ ከቀረቡት መካከል በትራምፕ አስተዳደር ወቅት የአሜሪካ ጠቅላይ አቃቢ ህግ የነበሩት ቢል ባር የሰጡት ቃል ይገኝበታል። የቀድሞ ጠቅላይ አቃቢ ህግ ትራምፕ በምርጫ እንደተሸነፉና ምርጫው ተጭበርብሯል ማለታቸው ስህተት መሆኑን ነግሬያቸዋለሁ ሲሉ ተደምጠዋል። የቀድሞ ፕሬዚደንት ትራምፕ የተሸነፉበትን የምርጫ ውጤት እንደማይቀበሉ ገልጸው ምንም አይነት ማረጋገጫ ሳያቀርቡ ምርጫው የተጭበረበረ ነው ሲሉ በተደጋጋሚ ተናግረዋል። ስልጣን ላይ ያለው አካል በማስረጃ ባልተረጋገጡ በራሱ አመለካከት ስልጣን ላይ የሚቆይበት ዓለም ላይ አይደለንም ብለው የቀድሞ ጠቅላይ አቃቢ ህግ ተናግረዋል። በኮሚቴው የተጀመረው ምርመራ የትራምፕ ሴት ልጅ ኢቫንካ ትራምፕ የሰጠችውንም ቃል በተንቀሳቃሽ ምስል አስደግፎ አቅርቧል። ኢቫንካ ጠቅላይ አቃቢ ህጉ የትራምፕ መከራከሪያን ማጣጣላቸውን ተቀብያለሁ ብላለች። ምክር ቤቱ ምርመራውን ጀምሮ በዚህ ወር ለማካሄድ ካቀዳቸው 6 ምስክሮችን የመስማት ሂደት ከመጀመሩ ቀደም ብሎ ዶናልድ ትራምፕ ምርመራው ፖለቲካዊ ማጭበርበር ነው ሲሉ አጣጥለውታል። የቀድሞ ፕሬዚደንት በቀጣዩ ፕሬዚደንታዊ ምርጫ እንደሚሳተፉ በአንድ ስብሰባ ላይ የተናገሩ ሲሆን ያለፈው ምርጫ ተጭበርብሯል በማለት በመረጃ ያልተደገፈ ክሳቸውን አሁንም ማሰማታቸውን ቀጥለዋል። ገለልተኛ ምርመራ እንዲካሄድ የቀረበውን ሀሳብ ሪፐብሊካኖች ውድቅ ካደረጉት በኋላ አሁን ምርመራውን የሚያካሂደው የአሜሪካ ኮንግረስ ምክር ቤት ኮሚቴ በዲሞክራቶች የሚመራ ሲሆን 2 የሪፐብሊካን ፓርቲ አባላት አሉት። ገለልተኛ ምርመራ እንዲካሄድ የቀረበውን ሀሳብ ሪፐብሊካኖች ውድቅ ካደረጉት በኋላ አሁን ምርመራውን የሚያካሂደው የአሜሪካ ምክር ቤት
ኮሚቴ በዲሞክራቶች የሚመራ ሲሆን ሁለት ሪፐብሊካን ፓርቲ አባላት አሉት። መርማሪ ኮሚቴው የትራምፕ ደጋፊዎች በካፒቶል ሂል ላይ የፈጸሙትን ወረራ ብቻ ሳይሆን የ2020ን ፕሬዝደንታዊ ምርጫ ውጤት ለመቀልበስ የተቀናጀና ዘርፈ ብዙ የተባለውን ሙከራ በአጠቃላይ ይመረምራል። ውድ የኢትዮጵያ ሚዲያ ሰርቪስ AMS ተመልካቾች ያሳለፍነው ሳምንትን አበዜናዎች አጥራርገን የዛሰንበት የዛሬ ዝግጅታችን በዚያ በቃ። ሳምንት የሚያፈራቸው አበክሰቶች መልሰን እንገናኛለን። እስከዛው ቸርና ሰላም ሁሉ ለእናንተ ይሁን። ኢትዮጵያ በሰላም በፍቅርና ባሸናፊነት ለዘላለም ትኑር። ጤና ይስጥልን።